الله أكبر. الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس، والله يحب المحسنين. بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك، امين يا رب العالمين. ان شاء الله هون دمو ما ساياچو تانجنت بلين تو ليفل سيرفيس يونال بالفو ليفل سيرفيس من اندونه نغراچو نبر هون دمو تانجنت بلين ليفل سيرفيسوچ لاي የሚኖርን ታንጀንት ፕሌን ምን አይነት ይሆናል የሚለውን ነው ማሳያችሁ። ቤዚካሊ መጀመሪያ ፕሌን ሲባል የሚያስፈልገው ምን እንደሆነ ታቃላችሁ ይመስለኛል። አንደኛ ፖይንት ነው። የሆነች ፖይንት ትባ ታስፈልገናለች x ኖት y ኖት z ኖት ያለችባት። ሌላኛው ደግሞ ኖርማል አይደለ? ኖርማሉ ደግሞ a b c የሚባል ወይንም ደግሞ whatever ኖርማሉ ያስፈልገናል ማለት ነው። ኖርማል ላይን ያስፈልገናል። ስለዚህ ሁለቱን ካገኘን ይሄኛው እንትንና ይሄኛው ፖይንትና ይሄኛው ኖርማል ላይን ካለ መስራት እንችላለን ማለት ነው። አሁን እዚች ጋር ምን አየው ምንድነው? እንደዚህ f(xyz) equals k የሚባል ፈንክሽን አለን። then አሁን grad of f ኖርማላችን ነው ይላል። እሱ ነው ፖይንቱ። በቃ ይሄንን ካወቃችሁ ቀላል ነው። grad of f ኖርማል ነው ብላችሁ አስዩም አርጉ። ስለዚህ ኖርማል a b c ማለት grad of f x ኖት y ኖት z ኖት ማለት ነው። እነዚህን ስትከቷቸው መታገኙት ኖርማሉ ነው። ስለዚህ ኖርማል ቬክተር አገኛችሁ። ከእንደገና ደግሞ ፖይንቱ አለ x ኖት y ኖት z ኖት የሚባል ፖይንት አለ። ከዛ ታንጀንት ፕሌኑን ማግኘት ትችላላችሁ ማለት ነው። ታንጀንት ፕሌን ለማግኘት ምን ድረው መታረጉት? ኖርማሉ ለምሳሌ abc ከሆነ a ሲባዛ x - x ኖት ትላላችሁ፣ plus b ደግሞ አለ ከዛ y - y ኖት plus c z minus z ኖት ማለት ነው። ኩሊናል 0 የሚለው ኖርማላችን ይሆናል ማለት ነው። ስለዚህ abc አሁን ኖርማል ነበር እንትናችን ይሆናል። ይሄ የፕሌኑ ኢኳዥን ይሆናል። abc የሚለው ኖርማላችን ነው፣ ኖርማል ቬክተሩ ነው። አሁን ይሄንን በምን ለውጣለን? grad of f በሚለው ለውጣለን ማለት ነው። ስለዚህ ወደ ምን ይለውጣል ይሄ ፎርሙላ? እዚች ጋር fx አለ times x minus x ኖት plus fy y minus y ኖት plus fz z minus z ኖት ወደሚለው ማለት ነው። ስለዚህ fx fy fz የሚሉት ብቻ በእንትኑ ፋንታ በኖርማል ኢኳዥኑ abc በሚሉት ፋንታ ገብቷል። ከዛ ውጪ ሌላ ምንም የተለወጠ ነገር የለም። ስለዚህ ይሄንን ነው የምትለውጡት። fx fy fzን ካገኛችሁ አለቀ፣ ሰርታችሁታል ማለት ነው። ኖርማሉ ኖርማል ፕሌን ነበር። ኖርማል ላይን ደግሞ ከፈለጋችሁ ይሄንን ነው የምታስቀምጡት። x minus x ኖት ከታች ታረጉታላችሁ። fx ከታች fy ከታች fz ካረጋችሁ ኖርማል ላይኑን ማግኘት ትችላላችሁ ማለት ነው። ሲምፕሊ እነዚህን ፎርሙላዎች መያዝ ነው። ከዛ እነዚህን ተጠቅማችሁ መስራት ትችላላችሁ። y minus y ኖት over fy ኩልናል ያረጋችሁ መስራት ነው። የተለያዩ ፎርሞች ሊኖሩት ይችላሉ፣ ግን አጭሩ ፎርም ይሄኛው ነው ብዬ ነው ይሄንን ፎርም ያስቀመጥኩት። በዚህ ፎርም ማስቀመጥ ትችላላችሁ። ላይን ሶስት አይነት ፎርም እንዳለው ታውቃላችሁ በፊት ባለው ኮርስ ይመስለኛል። ስለዚህ በዛኛው ፎርም በሌሎቹ መቀየር ቀላል ነው፣ ግን በዚህ ፎርም መጠቀም ትችላላችሁ። ሌቭል ከርቭ ላይ ሲሆን ደግሞ ሌቭል ከርቭ ደግሞ ያለው ሁለት ሲሆኑ ነው አይደለ? xyz ሲሆን ምንድነው? ሌቭል ሰርፌስ ነው። xy ሲሆን ደግሞ ሌቭል ከርቭ ነው። ስለዚህ z equals fxy ሲሆን ይሄኛው ሌቭል ከርቭ ነው እንላለን። ስለዚህ አሲዩም እንልና ካፒታል f ናት እቺ ነው፣ ይሄ ስሞል f ነው። ይሄኛው ይለያል ማለት ነው፣ ሌላ ፈንክሽን ነው። ካፒታል f xyz እኩል ይሆናል f of ያቺኛዋ ማለት ናት xyz minus z ናት። ምክንያቱም ይሄን ወደዚህ ብናመጣው minus z ማለት ነው እዚህ ጋር። ስለዚህ እሱን ካፒታል f xyz ብለን ወሰድነው እንደ አንድ ፈንክሽን ያዝነው ማለት ነው። ይሄንን ወደዚህ ስናመጣው ነው ሲምፕሊ ይሄኛው ይሄ ፈንክሽን አለ። ስለዚህ የዚህ ፈንክሽን fx fy እና fz እናውጣ ካልን የዚህ fx ከዚህኛው fx ጋር አንድ አይነት ነው። ያቱም z እንደ ኮንስታንት ነው የምትታየው። ስለዚህ ለዚህኛው fx ማለት ለዚህኛው fx ነው። እቺ ዴሪቬቲቭ ስትደረግ 0 ትሆናለች ማለት ነው። ስለዚህ ይሄኛው fx እና ይሄኛው fx አንድ አይነት ናቸው፣ ካፒታል ሲሆንና ስሞል ሌተር ሉ ፈንክሽን ላይ ማለት ነው። ሌላም g ብላችሁ ማሰብ ትችላላችሁ። ይሄንን ላስተራር ብዬ ነው ካፒታል ያደረኩት። የዚህ ካፒታል fy እና ስሞል fy አንድ አይነት ናቸው አይደለ? ያቱም z አሁንም
እንትን ናት። አሁንም እንትን ስለሆነች ማለት ነው፣ ኮንስታንት ስለሆነች ኢንተርምስ ኦፍ ዋይ ስናየው ዜድ ኮንስታንት ነው፣ ዴሪቬቲቭ ሲደረግ ዜሮ ነው። ስለዚህ እዚጋ ያለው ኤፍ ዋይ እና ይሄኛው ኤፍ ዋይ የሚመጣልን እኩል ነው። ኤፍ ዜድ ግን ማይነስ ዋን ነው የሚመጣልን፣ ምክንያቱም እዚህ ጋር ያሉት እንዳለ ኤፍ ኦፍ ኤክስ ዋይ የሚባሉት ኢንተርምስ ኦፍ ዜድ ሲታዩ ኮንስታንት ናቸው፣ ዴሪቬቲቭ ሲደረጉ ዜሮ ሆኑ ማለት ነው። ማይነስ ዜድ የሚባለውን ዴሪቬት ስናደርገው ዜድ ብቻ ማለት ነው፣ ማይነስ ዜድ ማለት ነው። ስለዚህ ማይነስ ዋን ይሆናል ማለት ነው ዴሪቬት ሲደረግ። ስለዚህ የቅድሙ ኢኩዌዥን ላይ መውሰድ ነው ይሄንን፣ ኤፍ ዜድ ብቻ ማይነስ ዋን ተለውጣለች። ስለዚህ ኤፍ ኤክስ ኤክስ ማይነስ ኤክስ ኖት፣ ኤፍ ዋይ ዋይ ማይነስ ዋይ ኖት ካልን በኋላ ማይነስ እንላለን ማለት ነው። ፕላስ ኤፍ ዜድ ብለን ነበር የምንቀጥለው። አሁን ግን ኤፍ ዜድ ማይነስ ዋን ስለሆነ ማይነስ ዜድ ማይነስ ዜድ ኖት ታንጀንት ፕሌናችን ይሆናል ማለት ነው። ይሄ ብቻ ነው በቃ የሚለወጠው። እዚች ጋር ያለችው ማይነስ ትሆናለች፣ ሌላዋ አንድ አይነት ነው። ኮንሰፕቱን ካወቃችሁት ይህንንም መረዳት አይከብዳችሁም። ኮንሰፕቱን የያዙት ከመሸምደድ ማለት ነው። ነን አሁን ጥያቄ እንመልከት። ለምሳሌ ኖርማል ላይኑን እዚህ ፖይንቱ ላይ ማለት ነው ታንጀንት ፕሌን እና ኖርማል ላይኑን ፈልጎ ነው የሚለው። ኢሊፕሶይድ አለ እዚች ጋር የተሰጠን ኢሊፕሶይድ፣ ኤክስ ስኩዌር ዋይ ስኩዌር ዜድ ስኩዌር አለው፣ ኦቨር ኦቨር አላቸው። ስለዚህ ሲምፕሊ መጀመሪያ የምትሰሩት ምንድን ነው? ኤፍ ኤክስ ኤፍ ዋይ ኤፍ ዜድ ማለት ነው። ኤፍ ኤክስን ስትሰሩ ቱ አለች እዚች ጋር ቱን ታወርዷት እና ቱ ኤክስ ኦቨር ፎር ነበረ፣ ቱ በፎር ሲጠፋ ኤክስ ኦቨር ቱ ይመጣል። ሌሎቹ ኮንስታንት ናቸው፣ ችግር የለውም። ኤፍ ዋይንም ስትሰሩ ቱ ዋይ መጣ፣ ቺን ብቻ ነው የምትሰሩት። ኤፍ ዜድንም ስትሰሩ ቱ ዜድ ኦቨር ናይን መጣ፣ አሁንም ይህን ነው የምትሰሩት፣ ሌሎቹ ኮንስታንት ናቸው። ከዛ ኤፍ ኤክስ ማይነስ ቱ ዋን ስሪ ላይ ነው የምትሰሩት። አሁን ይህንን ማለት ነው እነዚህም ፖይንቶች ከታችሁ ኤፍ ዋይንም እነዚህም ፖይንቶች ከታችሁ። ስለዚህ አሁን ኤክስ ላይ ብቻ ነው የምትከቱት። ማይነስ ቱን ስትከቷት ማይነስ ቱ ኦቨር ቱ ማይነስ ዋን ይመጣል። በተመሳሳይ እነዚህንም አገኘን ማለት ነው መስራት ትችላላችሁ። ከዛ ኢኩዌዥን ኦፍ ዘ ታንጀንት ፕሌን ነው አይደል የተፈለገው። ስለዚህ ምንድናቸው እነዚህ ሶስቱ እንትን ናቸው፣ ኖርማል ቬክተሮቹ ናቸው ማለት ነው። ስለዚህ ማይነስ ዋን ቱ እና ማይነስ ቱ ኦቨር ስሪ ያሉ እነዚህ ማለት ነው ታስቀምጡትና ከዛ ኤክስ ማይነስ ማይነስ ቱ ማለት ነው ኤክስ ፕላስ ቱ ይሆናል። ከዛ ደግሞ ዋይ ማይነስ ዋን አለ፣ ዜድ ማይነስ ማይነስ ስሪ ዜድ ፕላስ ስሪ ማለት ነው። ስለዚህ ወደዚህ ሲምፕሊፋይ ይደረጋል። ሲምፕሊፋይ አድርጋችሁ ማስቀመጥ ከፈለጋችሁ ይሄ ነው። ከዛ ኖርማል ላይኑ ደግሞ የሚቀመጠው ምንድን ነው? ይሄንን አቀናንሳችሁ ኤክስ ፕላስ ቱ ማይነስ ዋን የነበረውን ከስር ነው የምታደርጉት። እዚህም ጋር ያሉትን ከስር በቃ እንትኖቹ ማለት ነው ኤፍ ኤክስ ኤፍ ዋይ ኤፍ ዜድ የሚሆኑትን ከስር ታደርጓቸውና በዚህ መልኩ ማሳየት ትችላላችሁ። በጣም ቀላል ኮንሰፕት ይመስለኛል። የተጨማሪ ጥያቄዎችን መስራት ነው። በሚቀጥለው ማሳያችሁ ምንድነው የሚሆነው? ማክሲመም ኤንድ ሚኒመም ቫሊዩስ የሚለው ማለት ነው። ማክሲመም እና ሚኒመም ቫሊዩ ያው ዴሪቬቲቭ ካለ ብዙ ጊዜ ማክሲመም ሚኒመም ቫሊዩ አፕሊኬሽኖቹ ናቸው እነዚህ ይኖራሉ። ስለዚህ እነዚህ እንዴት አድርገን አፕላይ እናደርጋለን? አሁን ሁለት ሰቨራል ቫሪብል ሲሆን ማለት ነው ሁለት ቫሪብሎች ነው አሁን ያሉን። ስለዚህ በዚህ ኬስ እንዴት አድርገን እንሰራለን የሚለውን እነግራችኋለሁ ኢንሻአላህ። እስከዛው ድረስ ወሰላሙ አሌይኩም።